ሰላም ጤና ይስጥልኝ የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች በዛሬ መሰናዷችን ከልክ ያለፈ ወዝን ከቆዳ ላይ ለማስለቀቅ የሚረዱ ቀላል ውህደቶችን ይዘንላችሁ መጥተናል አብራችሁን ቆዩ በወዛማ ቆዳ ተማራችኋል ምን አይነት ጣጣ ነው ወይስ ብላችሁ ተናዳችኋል ቅባቶችንስ ተጠቅማችሁ ወዛም ቆዳ ከእንግዲህ አይኖረኝም ብላችኋል ወይስ ወዝ ቆዳችሁ ላይ በወጣ ቁጥር እየሄዳችሁ በውሃ ተነክራችኋል እንግዲያውስ ፍቱን መፍትሄ ከወዲሁ ይዤላችሁ ቀርቤያለሁ ወዛም ቆዳ በብዛት በጉርምስና እድሜ ወይም በወጣትነት ጊዜ ላይ የሚታይ ነገር ነው ለዚህም ክስተት እንደ ዋነኛ ምክንያት የሆኑ ነገሮች አሉ ከልክ ያለፈ ክሬሞች መጠቀም ወይም ሲቀቡ ማብዛት ለሙቀት ተጋላጭ መሆን በጣም ወዛማ ቆዳ ያላቸው የቤተሰብ አባል ሲኖር የወቅቶቹ መቀየር የተለያዩ መድኃኒቶች ጊዜያቸው ያለፈባቸው ምርቶችን መጠቀም የሆርሞን መለዋወጥ በጭንቀት መወጠር ለፀሐይ ብርሃን መጋለጥ እንደ ዋነኛ ምክንያት ተደርገው ተጠቅሰዋል ቆዳችሁ ወዛማ መሆኑና አለመሆኑን ለማወቅ የተለያዩ ዘዴዎችን ይጠቀሙ በለስላሳ ጨርቅ ወይም በሶፍት መጥረግ በተለይም ቲዞን አካባቢ የሚባል ቦታ ይህንን ከላይ ከግንባር አፍንጫና አገጭ በብዛት ወዝ የሚከማችበት ቦታ ነው ስለዚህ ሶፍትን በመጠቀም በቀስታ ወዙን ከቆዳችሁ ላይ መጥረግ ትችላላችሁ አንደኛ ፊትን መታጠብ ፊቶት በቀን 2 ወይም 3 ጊዜ ሞቅ ባለ ውሃ መታጠብ ይህን ሁሉ ደግሞ ቡግር እንዳይፈጠርና ቅባት ቶሎ እንዳያመነጭ የሚያደርግ ባህሪ ያለው ልክ ሞቆ ባለው ውሃ ታጥባችሁ ሲጨርሱ ቀዝቃዛው ፊታችሁ ላይ መርጨት ይህም የቆዳችሁን pH መጠን እንዲስተካከል ያደርጋል ሁለተኛ የአጃ ማክስ አጃ ማዘጋጀትና ድቅቅ ማለት ይኖርበታል በመቀጠልም የሬት ጄሉን በላዩ ላይ መጨመርና መቀላቀል በመቀጠልም አንገቶና ፊቶን መቀባትና ለብ ባለ ውሃ መታጠብ ሌላው አማራጭ ደግሞ እኩል መጠን ያላቸው ማርና ሎሚ እና ቤኪንግ ሶዳ ማዘጋጀት እና መቀላቀል ፊቶት ላይ መቀባትና 10 ደቂቃ ቆይተው ለብ ባለ ውሃ መታጠብ ይህን ደግሞ የሞቱ ቆዳ ሴሎች እንዲነሱ የድካምና የመደበር ስሜትን በመቅረፍ ቆዳችሁ ስስና ማራኪ እንዲሆን ያስችላል ሶስተኛ ቆዳችሁ ድምቅ ያለ ከለር እንዲኖረው እኩል መጠን ያላቸው የአፕል አርቼቶና ውሃ ማዋሃድ እናም ፊቶ ላይ መቀባት ይህን ደግሞ ለወዛማ ቆዳ እጅግ ፍቱን መላ እንደሆነም ተነግሮለታል ሌላው ደግሞ አረንጓዴ ሻይ ነው ጸረ ማቃጠል ባህሪ ያለውና አንድ የሾርባ ማንኪያ የአረንጓዴ ሻይ ማዘጋጀትና በብልቃጥ ውስጥ በመጨመር ፊቶን በውህደቱ በቀን 2 ጊዜ መታጠብ ይህንን ቆዳችሁ ላይ የሚፈጠር ማንኛውንም የማቃጠል ስሜት እንዲጠፋና ቆዳችሁ ደማቅና የሚያምር ከለር እንዲኖረው በማድረግ ወዙን ያጠፋል አራተኛ የፊት ማክሶች የእንቁላል ፈሳሹን ማዘጋጀትና በላዩ ላይ አንድ ማንኪያ ማርና በላዩ ላይ ጥቂት ዱቄት ጨምሮ ማዋሃድ እናም ፊቶን መቀባት 5 ደቂቃ ቆይታችሁ መታጠብ ሌላው አማራጭ ደግሞ ማንጎን ማዘጋጀትና ፊቶት ላይ መቀባት 5 ደቂቃ ቆይታችሁ መታጠብ ይህም የፈካና ጥርት ያለ ቆዳ እንድትላበሱ ያደርጋችኋል እነዚህ ውህደቶች በሚገባ ከተጠቀማችሁ ወዝን ቻው ብላችሁ ጥርት ያለ ፈካና ውብ የሆነ ቆዳን ባለቤት ትሆናላችሁ ለቢታችሁ የምትሰጡት እንክብካቤ ትኩረት ይሻል እናም ሳይሰለቹ ጊዜ ሰጥተው እይታዎትን ማራኪ ያድርጉ አምስተኛ ሎሚ መጠቀም ሎሚ የስትሪክ አሲድ መገኛ ነው ይህም አስደናቂ የሆነ ስራን ይሰራል ሎሚ በሽታ አምጪ ተዋሲያንን የሚከላከል ሲሆን የጠቆረ ቆዳን በማቅላት ቆዳ የፈካ እንዲሆን ያደርጋል እኩል መጠን ያላቸው የሎሚ ጭማቂና ንጹህ ውሃ ማዘጋጀትና ከዚያም መቀላቀል ቀጥለው ውህደቱን ፊቶ ላይ መቀባት 10 ደቂቃ ብቻ ያቆዩትና ለብ ባለ ውሃ ይታጠቡ ከዛም ማለስለሻ ክሬሞችን ይቀቡ ይህን ድርጊት በቀን ውስጥ አንድ ጊዜ አድርጉ ሎሚው በተቀቡ ጊዜ የማቃጠልና የመቆጥቆጥ ስሜት እንዲሰማውት ሊያደርግ ይችላል ይህ ኖርማል ነው ከልክ ያለፈ ሲሆን ግን ቶሎ በቀዝቃዛ ውሃ ቢታጠቡት ይመረጣል ስድስተኛ አጃና እርጎ አጃ ቆዳችንን የሚያሳክኩን ልክ ያልሆኑ የቆዳችን ጤናን የሚያበላሹ ነገሮችን ቀርፎ ያነሳል በመትኩም ጤነኛ ወዝ ያለው ቆዳን ይቸረናል አጃ አንቲ ኢንፍላማቶሪ ባህሪ በውስጡ ይዟል የቆዳ መቅላትን መለብለብን ያስወግዳል
ቡጉር ቆዳ ላይ እንዳይከሰት ትልቁ ሚና ይጫወታል። እርጎ ላስቲክ አሲድ የተሰኘ ንጥረ ነገር ይዟል። ይህ ንጥረ ነገር ታዲያ ቆዳ ላይ የሚወጣ አላስፈላጊ ወዝን ይከላከላል። የእርጎና የአጃ ውህደት ከልክ ላለፈ ቆዳ መጠነኛ የሆነ ወዝን በመስጠት ቆዳን ያስተካክላል። ሰባተኛ ቡናና ማር። ቡና በርከት ያለ የአንቲኦክሲዳንት መገኛ ነው። እንዲሁም ቆዳ ያለምንም ችግር ጤነኛ ሆኖ እንዲቆይ ያደርጋል። ቡና ያለ እድሜ ቀድሞ የማርጀት ምልሰትን ይከላከላል። ማር ደግሞ ቆዳችን ላይ የሚወጣን ከልክ ያለፈ የቆዳ ላይ ወዝን ያጠፋል። የቆዳ ቀዳዳዎችን ይከላከላል። እንዲሁም ቆዳችንን ይመግባል። በቂ ሆነ እርጥበትንም ያለው ወዝ ይሰጣል። በተጨማሪም በተፈጥሮ በሽታ አምጪ የሆኑ ጀርሞችን ይከላከላል። በተለይም ደግሞ ቡግር እንዲፈጠር የሚያደርጉ ከልክ ያለፉ ወዝን በቆዳ ላይ መከሰት ይዋጋል። ማር ለብቻው ፊቶት ላይ ወስዶ መቀባት፣ 15 ደቂቃ ማቆየትና ከዚያም መታጠብ። ይህንን ድርጊት በቀን ውስጥ ለ2 ጊዜ አድርጉ። እኩል መጠን ያላቸው ማር፣ የተፈጨ ቡናና የሎሚ ጭማቂ በማዋሃድ ማዘጋጀት። ከዚያም ውህደቱን ፊቶት ላይ መቀባት። ታዲያ በኃይል ይፈተጉ አይታጠቡ። ለ5 ደቂቃ ያክል በተቀቡበት አቆይተው በንጹህ ውሃ መታጠብ። ይህንን ሲያደርጉ የቆዳ ቀዳዳዎች እንዲደፈኑ በማድረግ ንጹህ የሆነ ቆዳን ይሰጠናል። ስምንተኛ የእንቁላል ውሃው ክፍል። የእንቁላል ውሃው ክፍል የቫይታሚን ኤ መገኛ ነው። ስለሆነም በቆዳ ድርቀት ምክንያት የሚፈጠር ከልክ ያለፈ ወዝን ይከላከላል። ይህ ውህደት ሲቀቡ ቆዳ ውስጥ ድረስ ዘልቆ በመግባት የቆዳ ቀዳዳዎችን ያጠራል። አንድ እንቁላል መስበርና የእንቁላል ፈሳሹን ፊቶት ላይ ሙሉ በማድረስ መቀባት። እናም ጥቂት ደቂቃ ቆይተው ለብ ባለ ውሃ መታጠብ። ይህንን ድርጊት ደግሞ ለሳምንት ያህል ያድርጉት። አንድ እንቁላል ፈሳሽና የግማሽ ሎሚ ጭማቂ ማዘጋጀትና ቀላቅሎ ፊቶትን መቀባት። ለ15 ደቂቃ ያክል ባለበት መተው። ከዚያም ለብ ባለ ውሃ መታጠብ። ይህ ደግሞ ፊቶት ለስላሳ በማድረግ የሚያምር ቆዳን ይለግሳል። ታዲያ እንቁላል አለርጂ ከሆኑ ይህንን መጠቀም ቢቆጠቡ ይመከራል። ዘጠነኛ የቲማቲም ጭማቂ። ቲማቲም ቆዳን ያጠራል እንዲሁም ያፈካል። የቫይታሚን ሲ መገኛ የሆነው ቲማቲም ቡግርን በቆዳ ላይ እንዳይከሰት ተጋላጭነቱን ይቀንሳል። በተጨማሪም የቆዳ ወዝን በመምጠጥ ወዙን ይከላከላል። ግማሽ የቲማቲም ጭማቂ ማዘጋጀትና ፊቶትን መቀባት። 15 ደቂቃ ቆዩትና በቀዝቃዛ ውሃ ታጥበው የፊቶትን ክሬም በስሱ መቀባት። አስረኛ ኩከምበር። ኩከምበር ለወዛማ ቆዳ እጅግ አስገራሚ ጥቅምን ይሰጣል። ተመራጭ እንዲሆን ያደረገው ደግሞ የቫይታሚን ኤ እና ኢ መገኛ ስለሆነ ነው። የፖታሲየም ከፍተኛ የሆነ የሚነራሎች መገኛም ስለሆነ ተመራጭ አድርጎታል። አዲስና ንጹህ ኩከምበር መቁረጥና በቁራጩ የፊቶትን ቆዳ ማሸት። ይህንን ድርጊት ሁልጊዜም ማታ ወደ አልጋው ከመሄዶ በፊት ማድረግና መተኛት። ጧት ሲነቁም ለብ ባለ ውሃ መታጠብ። በተጨማሪም ደግሞ ግማሽ የሾርባ ማንኪያ የኩከምበር ጭማቂና የሎሚ ጭማቂ ማዘጋጀት። ፊቶትን መለቅለቅና እስኪደርቅ ድረስ መጠበቅ። ከዚያም ለብ ባለ ውሃ መታጠብ። ይህንን ድርጊት ሁልጊዜ በየቀኑ ያድርጉ። ይህም የቆዳ መሰነጣጠቅንና የቆዳ ጥቁረትን ያጠፋል። አስራአንደኛ የሬት ጄል። ሬት አንቲማይክሮባል ባህሪ ስላለው በቆዳ ቀዳዳ መድፈን ወይም መቆሸሽ ምክንያት የሚመጣውን ቡግር ያክማል። እንዲሁም ቆዳን ውስጠኛ ክፍል ድረስ ዘልቆ በመግባት የቆዳ ወዝን ይቀንሳል፣ ግን ለቆዳ በቂ የሆነ እርጥበትንም ይለግሳል። የሬት ቅጠል መቁረጥና ማዘጋጀት። ከዚያም ፊቶት ላይ ማሸት። እስኪደርቅ ድረስ በማቆየት መጠበቅና በንጹህ ውሃ መታጠብ። በተጨማሪም ደግሞ የሬት ቅጠል ላይ ጥቂት ውሃ ጨምሮ መቀላቀል። ከዚያም ቅጠሉን በማውጣት መፍጨትና ቀጥሎም በላዩ ላይ ጥቂት ማርጠብ በማድረግ ሙሉ ፊቶትን መለቅለቅ። 20 ደቂቃን በማቆየት በንጹህ ውሃ መለቃለቅ። ይህን ድርጊት በሳምንት ውስጥ ለአንድ ጊዜ አድርጉ። አብረውን ስለነበሩ ከልብ እናመሰግናለን።